ሰላም ጤና ይስጥልኝ ተመልካቾቻችን ይህ ፕራይም ሚዲያ ነው ከፕራይም ሚዲያ ወደናንተ የሚደርሰው የለቱን ዜና ፕራይም ይዘን ቀርበናል በለቱን ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የስፖርት የቢዝነስ እና የአየር ትንበያ ዘገባዎችን አካተን ከናንተ ጋር ቆይታ እናደርጋለን ዜናውን እየመራሁ ዘላለምሉ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ አብራችሁ እንድትሆኑ የአክብሮት ግብዣችን ነው የውጭ ጉዳይ ሚኒስቴር በሰሜኑ የኢትዮጵያ ክፍል ያለው የሕግ የበላይነት ማስከበር ተግባር ለዓለም አቀፉ ማህበረሰብ ለማስረዳት በርካታ ስራዎችን መሰራታቸውን አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ተጠሪ ቲቦር ናጅና በኢትዮጵያ አሜሪካ አምባሳደር ማይክል ሬነር በኢትዮጵያ ወቅታዊ ጉዳይ ላይ ለመገናኛ ብዙሃን ማብራሪያ ሰጡ። ሶማሊያ ከኢትዮጵያ ወቅታዊ ጉዳይ ጋር እንደተያያዘ በተገመተ ምክንያት የውጭ ጉዳይ ሚኒስትሯን አባረረች። በአሜሪካ ጆርጂያ ግዛት ዳግመኛ በተካሄደ የድምጽ ቆጠራ ተመራጩ ፕሬዝዳንት ጆ ባይደን ማሸነፋቸው ተረጋገጠ። የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ለይፋ የስራ ጉብኝት ደቡብ አፍሪካ ገቡ። ፕሬዝዳንት ሳህለወርቅ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የደቡብ አፍሪካ የማህበራዊ ልማት ሚኒስትር ሊንድዌ ዙሉና በደቡብ አፍሪካ የፌዴሪ መንግስት ባለ ሙሉ ስልጣን አምባሳደርና አሉ ዩ መልእክተኛ ዶክተር ሽፈራው ተክለማርያም አቀባበል አድርገውላቸዋል። ፕሬዝዳንት ሳህለወርቅ በደቡብ አፍሪካ ቆይታቸው ከደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ጋር ተገናኝተው እንደሚወያዩ ከደቡብ አፍሪካ የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። የውጭ ጉዳይ ሚኒስቴር በሰሜኑ የኢትዮጵያ ክፍል ያለው የሕግ የበላይነት ማስከበር ተግባር ለዓለም አቀፉ ማህበረሰብ ለማስረዳት በርካታ ስራዎችን መሰራታቸውን አስታውቋል። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኬንያ፣ በዩጋንዳ፣ ሩዋንዳ እና ዲሞክራቲክ ሪፐብሊክ ኮንጎ ያደረጉት ጉብኝትም በህወሓት ላይ የተወሰደ ያለውን የሕግ የማስከበር ተግባር ለሀገሪቱ መሪዎች ያስረዱበት ነበር ብሏል ሚኒስቴሩ። በዚህም ስኬታማ የዲፕሎማሲ ስራዎች መሰራቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች ተናግረዋል። ከዚህም ባለፈ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው መንግስት በቡሩኑ ላይ እየወሰደ ያለው የሕግ ማስከበር ስራን ለሱዳንና ጅቡቲ ያስረድተዋልም ተብሏል። ኢቢሲ እንደዘገበው የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ተጠሪ ቲቦር ናጅና በኢትዮጵያ የአሜሪካን አምባሳደር ማይክል ሬነር በኢትዮጵያ ወቅታዊ ጉዳይ ላይ ለመገናኛ ብዙሃን ማብራሪያ ሰጡ። በሰሜኑ የኢትዮጵያ ክፍል እየሆነ ባለው ጉዳይ አሜሪካ እንደሚያሳስባት ሁለቱ የስራ ኃላፊዎች በመግለጫቸው ጠቅሰዋል። ግጭቱ ከተፈጠረ ጊዜ ጀምሮ አሜሪካ ንጹሃን ሰለባ እንዳይሆኑ ጥረት ስታደርግ መቆየቷን ገልጸው በተጨማሪም በትግራይ ክልል የሚገኙ የአሜሪካ ዜጎችን ከግጭቱ ስፍራ ለማስወጣት ከተባበሩት መንግስታት ጋር በመሆን ጥረት እየተደረገ መሆኑን ገልጸዋል። ህወሓት በአስመራ ላይ የሮኬት ጥቃት መፈጸሙን ያወገዙት ባለስልጣናቱ ግጭቱን ዓለም አቀፋዊ መልክ እንዲይዝ የሚደረግ ጥረት ተቀባይነት የለውም ብለዋል። ኤርትራም ጉዳዩን ባለማባባስ በሰከነ መንገድ በመያዟ ልትመሰገን ይገባልም ብለዋል። በማይካድራ ንጹሃን ላይ የተፈጸመው ጭፍጨፋ በአፋጣኝ ተጣርቶ አጥፊዎች በጦር ወንጀለኝነት መጠየቅ አለባቸውም ብለዋል። ህወሓት ንብረትነቱ የመከላከያ ሰራዊት ባልሆነ ሰው አልባ አውሮፕላን ጥቃት ተፈጽሞብኛል የሚለው መረጃ ከእውነት የራቀ መሆኑን የአየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ ገለጹ። ሜጀር ጄኔራል ይልማ በተለይ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉ ቆይታ እስካሁን የተዋጣላት ሀገርን ያኮራ ስራና እርምጃ መወሰዱን በመግለጽ ህገወጥ ቡድን የአየር ድብደባውን ንጹሃንንና የተለያዩ የእምነት ተቋማትን እንዲሁም የህዝብ መገልገያ ፕሮጀክቶችን ኢላማ ስለማድረጉ ግን ክስ ያቀርባል ብለዋል። ይሁንና ወንጀላው ከእውነት የራቀ መሆኑንና ይህ የቡድኑ የኖረ የውሸትና የውንብድና ትርክቶች መሆናቸውንም አስታውሰዋል ጄኔራሉ። የትግራይ ወንድምና እህቶቻችን ህይወትና ሀብት ሳይነካ የተለዩ ኢላማዎችን የማጥቃት እርምጃዎች እንደሚቀጥልም አስታውቀዋል። ይህን ስናደርግ ደግሞ በራሳችን በገነባነው የቴክኖሎጂ ልክ እንጂ የማንንም እርዳታና ድጋፍ አንጠይቅም ብለዋል ሜጀር ጄኔራል ይልማ መርዳሳ። በተያያዘ ዜና ህወሓት ትናንት ለሊት ባህር ዳር ከተማ ላይ የተኩሳቸው
ሮኬቶች ምንም አይነት ጉዳት አለማድረሳቸውን ሜጀር ጄኔራል ይልማ መርዳሳ ተናግረዋል። ትናንት ለሊት 7 ሰዓት አካባቢ ወደ ባህር ዳር የተተኩሱት ሮኬቶች ሁለት የተለያየ ቦታም አርፈዋል ብለዋል። ሮኬቶቹ ጫካ ላይ በማረፋቸውም በሰውም ሆነ በንብረት ላይ ጉዳት አለማድረሳቸው ነው የተገለጸው። አያይዘውም በህወሓት ቡድን ላይ በሚወሰድ እርምጃ በሰላማዊ ዜጎች ላይ ምንም አይነት እርምጃ እንደማይወሰድ የገለጹት የአየር ኃይሉ ዋና አዛዥ የጥፋት ቡድኑ የት እንደሚገኝ የታወቀ ጭምር ለሰላማዊ ዜጎች ደህንነት ሲባል ከፍተኛ ጥንቃቄ በማድረግ ቡድኑን ለመደምሰስ እየተሰራ መሆኑንም አመላክቷል። በሰሜን ኢትዮጵያ በመንግስት የተወሰደ ባለው ህግ የማስከበር ሂደት ወደ ሱዳን የተሰደዱ ኢትዮጵያውያንን ወደ ቀያቸው መመለስና ማቋቋም ላይ የሚሰራ ብሔራዊ ኮሚቴ ተቋቁሞ ወደ ስራ ገባ። በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ እንደገለጹት የሀገር መከላከያ ሰራዊት ዘመቻ ባካሄደባቸው ሁመራ፣ ማይካድራና በረከት ከተሞች የሚኖሩ ኢትዮጵያውያን ወደ ሱዳን ገብተዋል። ነዋሪዎቹ ዘመቻው በተጀመረ ማግስት በመደናገጥ ከቀያቸው የተፈናቀሉ መሆናቸውን የገለጹት አምባሳደሩ እነሱን መመለስና ማቋቋም ላይ የሚሰራ ብሔራዊ ኮሚቴ በኢትዮጵያ መንግስት ተቋቁሞ ወደ ስራ መግባቱንም ገልጸዋል። እንደ አምባሳደሩ ገለጻ መሬት ላይ ያለው ተጨባጭ ሁኔታ የሚገመግም ቡድን ወደ ስፍራው የተላከ ሲሆን በአጭር ጊዜ ውስጥ ሁኔታዎችን ተመልክቶ መረጃዎችንም ይፋ ያደርጋል ብለዋል አምባሳደሩ። ቡድኑ በመስክ ምልከታው የሚያሳውቃቸውን ግኝቶች መሰረት በማድረግም ለዜጎች አስፈላጊውን ሰብአዊ ድጋፍ እንደሚደረግላቸውም ገልጸዋል። በተጨማሪም ከልማት አጋሮችና ከዓለም አቀፍ እርዳታ ድርጅቶች የሰብአዊ እርዳታ ድጋፍ የሚያገኙበት ሁኔታ እንደሚመቻችም ነው አምባሳደር ይበልጣል ያስረዱት። መንግስት ዜጎቹን ወደ ቀያቸው የመመለስ ስራውን ከሱዳን መንግስትና ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ጋር በመሆን እያከናወነ እንደሚገኝም ተናግረዋል። ዘገባው የኢዚያ ነው። በመተከል ዞን በንጹሃን ላይ ጥቃት የሚፈጽሙ ሽፍታ ቡድኖችን እስከወዲያኛው ለማጥፋት በቅንጅት እየተሰራ መሆኑን የቤንሻንጉል ጉሙዝ ርዕሰ መስተዳደር አቶ አሻድሊ ሐሰን ገለጹ። በዞኑ በተጣለው ኮማንድ ፖስት ከመቶ በላይ ጸረ ሰላም ኃይሎች ሲደመሰሱ በየደረጃው ባሉ መዋቅር የሚሰሩ አመራሮችን ጨምሮ በርካታ ሰዎች በሕግ ቁጥጥር ስር እንዲውሉ መደረጉንም ገልጸዋል ርዕሰ መስተዳደሩ። በአካባቢው ከፌዴራል መንግስትና ከአጎራባች ክልል ጋር በመሆን ሕግ የማስከበር እርምጃ እየተወሰደ ቢሆንም ከጉዳዩ ስብስብነት አንጻር ችግሩን ሙሉ ለሙሉ መቅረፍ አለመቻሉንም ተናግረዋል። በቅርቡ ጸረ ሰላም ኃይሎቹ በክልሉ በአውቶቡስ የሚጓዙ ሰላማዊ ዜጎች ላይ ዘግናኝ የሆነ ጭፍጨፋ ያደረጉ ሲሆን በተለያዩ ቀበሌዎች በሚኖሩ ወገኖች ላይም ማንነትን መሰረት ያደረገ ጥቃት እንደተፈጸመም ተናግረዋል። እነዚህ ሽፍታ ኃይሎች ከጁንታው ህወሓት ጨምሮ በሌሎች ቦታዎች ከሚንቀሳቀሱ ጸረ ሰላም ቡድኖች ጋር ግንኙነት ያላቸው እንደሆኑም ጠቁመዋል። ጸረ ሰላም ኃይሎቹንም እስከ መጨረሻው ለማጥፋትና ችግሩን በዘላቂነት ለመፍታት በቅርቡ እቅድ ተዘጋጅቶ እየተሰራ እንደሆነም አመላክተዋል። ዘገባው የኢዚያ ነው። በሀገራችን በተደጋጋሚ እየተከሰቱ የሚገኙ ግጭቶች በህፃናት ላይ የሚያደርሷቸው የመብት ጥሰቶች ለማስወገድ መስራት እንደሚገባ የኢትዮጵያ ሰብአዊ መብት ኮሚሽን ዓለም አቀፍ የህፃናት ቀንን ምክንያት በማድረግ በሰጠው መግለጫ አሳስቧል። በዚህ መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽን ተከታዮችን አራት ምክረ ሀሳቦችም ሰጥቷል። አንደኛ፣ ግጭቶች እንዳይከሰቱ በመከላከልና ግጭቶች ሲከሰቱ ምላሽ በመስጠት ላይ ያተኮሩ ስራዎችን የሚሰሩ እንዲሁም ግጭቶችን በእርቅ ለመፍታት የሚሰሩ አካላት ግጭት በህፃናት ላይ የሚያደርሰው የመብቶች ጥሰት ተገቢውን ትኩረት ሰጥተው መስራት ይገባቸዋል። ሁለት፣ ግጭቶች ባሉባቸው አካባቢዎች በሚገኙ ህጻናት ላይ አተኩሮ የሚሰሩ ክትትልና ግምገማ የሚያደርጉ አካላት ከቁጥጥር ባሻገር በህጻናት ላይ የሚያደርሱትን ችግሮች ከመብት አንጻር በዝርዝር መረዳትና በመረጃ ላይ የተመሰረቱ ምላሾች መስጠት አለባቸው። ሶስተኛ፣ የግጭት መሪዎችና ተሳታፊዎች ከግጭቱ መነሻ አሻግረው በማየት በህጻናት ላይ የሚያደርሱትን ሰብአዊ፣ ማህበራዊና ኢኮኖሚያዊ ችግሮች እንዲቀረፉ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በትብብር የህጻናት መብቶች እንዲከበሩ መስራት ይጠበቅባቸዋል። አራተኛም የረጅም ጊዜ የእድገትና የልማት እቅዶች ሲዘጋጁ የህፃናትን መብቶች ታሳቢ ማድረግ እንዳለባቸው
ሁሉም አካላት መገንዘብ አለባቸው ተብሏል። ክብራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። አሁን ደግሞ በአየር ትንበያና በቢዝነስ ያገኘናቸው መረጃዎች አካፍለናችሁ እንመለስ። ከውጭ ያገኘናቸው ዜናዎች እንሻገራለን። ሶማሊያ ከኢትዮጵያ ወቅታዊ ጉዳይ ጋር እንደተያዘ በተገመተ ምክንያት የውጭ ጉዳይ ሚኒስቴሯን አባረረች። የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ ናቸው የውጭ ጉዳይ ሚኒስትሩን አህመድ ኢሴ አዋድን ከስልጣን ያነሱት። ተባባሪው ሚኒስትር አገራቸው በኢትዮጵያ በተለይም በትግራይ ክልል ባለው ወቅታዊ ጉዳይ አቋም አልያዘችም መግለጫም አላወጣችም ሲሉ በጻፉ በሰዓታት ልዩነት ከስልጣናቸው ተነስተዋል። የሀገሪቱ የውጭ ጉዳይ ሚኒስቴር ለኢትዮጵያ አንድነት ድጋፍ እናደርጋለን ሲል መግለጫ ቢያወጣ ሚኒስትሩ አገሪቱ ይፋ የመግለጫ አላወጣችም ሲሉ በትዊተር ገጻቸው በመጻፋቸው ለመባረራቸው ምክንያት መሆኑን የተጠቆመው አህመድ ኢሴ አዋድን በመተካት መሐመድ አቡበከር አዲሱ የሶማሊያ የውጭ ጉዳይ ሚኒስትር በመሆን ተሹመዋል። የዜና ምንጩ ቢቢሲ ነው። ግብጽ የሰብአዊ መብት ተሟጋች ቡድን አባላትን በቁጥጥር ስር አዋለች።
ሶስቱ የድርጅቱ ሰራተኞች በጸጥታ አካላት በቁጥጥር ስር መዋላቸው ታውቋል። በሀገሪቱ ለሰው ልጆች ሰብአዊ መብት የሚሟገተው ቡድን ዘ ኢጂፕሽያን ኢኒሼቲቭ ፎር ፐርሰናል ራይት የተባለው ድርጅት እንዳለው የቡድኑ የፍትህ ጉዳይ ተጠሪ የሆነው ከሪም ኢናራህ ትናንት ደሃብ በተባለች ቦታ በቁጥጥር ስር ውሏል ብለዋል። ባለፈው እሁድ ደግሞ የቡድኑ ስራ አስኪያጅ የሆነው መሐመድ በሽር በዋና ከተማዋ ካይሮ ውስጥ ታስሮ እንደነበር ድርጅቱ አመላክቷል። በዛሬው ዕለትም ሌላኛው የቡድኑ ከፍተኛ አባል የሆነው ጋስር አብዱል ረዛቅ በቤት ውስጥ እያለ ተይዞ ወደማይታወቅ ስፍራ መወሰዱም ተነግሯል። አምኒስቲ ኢንተርናሽናል በበኩሉ ድርጊቱ በግብጽ ውስጥ በሲቪል ማህበራት ላይ እየደረሰ ያለው ጫና ከባድ መሆኑን ያሳያል ብሏል። በፕሬዝዳንት አብደል ፈታህ አልሲሲ የስልጣን ዘመን በርካታ ጋዜጠኞችና አክቲቪስቶች የታሰሩ ሲሆን የጉዞ እገዳም ተጥሎባቸዋል ተብሏል። አልሲሲ እንደ አውሮፓውያኖች አቆጣጠር በ2013 በህዝብ ምርጫ ስልጣን የያዙት መሐመድ ሙርሲን ከስልጣን በማስወገድ አገሪቱን እየመሩ መሆናቸውም ይታወቃል። ቢቢሲ ነው የዘገባው ምንጭ። በአሜሪካ ጆርጂያ ግዛት ዳግመኛ በተካሄደ የድምፅ ቆጠራ ተመራጩ ፕሬዚዳንት ጆ ባይደን ማሸነፋቸው ተረጋገጠ። ትራምፕ በጆርጂያ ግዛት የተካሄደው ምርጫ ተጭበርብሯል በማለት ክስ ማቅረባቸውን ተከትሎ ነው ቆጠራው በድጋሚ የተካሄደው። በውጤቱም ተመራጩ ፕሬዚዳንት ጆ ባይደን በ12,284 የድምፅ ብልጫ ነው ማሸነፋቸው ይፋ የሆነው። ዶናልድ ትራምፕ በሶስት ግዛቶች በጆርጂያ፣ በፔንሲልቫኒያ እና በአሪዞና ያቀረቡ ክስ ውድቅ ሆኖባቸዋል። ሆኖም ዶናልድ ትራምፕ አሁንም ቢሆን በምርጫው መሸነፋቸውን አላመኑም ነው የተባለው። እስካሁን በሁሉም ግዛቶች በተካሄደው የድምፅ ቆጠራ ባይደን በ5.9 ሚሊዮን ብልጫ አላቸውም ተብሏል። ክቡራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይማችን አላለቀም። አሁን ደግሞ ከስፖርት ወዳገኘናቸው መረጃዎች እንሸጋግራለን። ክቡራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይም ይህን ይመስላል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ዜናውን እየመራው ዘላለም መሉ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደረኩኝ። ከቀሪ የፕራይም ዝግጅት ጋር ሰናይ ቆይታ። ጤና ይስጥልኝ።